የአማርኛ ፊደላትን በእንግሊዘኛ ፊደላት በትክክል እንዴት መጻፍ እንችላለን ብላችሁ ለጠየቃችሁኝ የሚሆን ክላስ አዘጋጅቻለሁ። ይሄ ክላስ ለእናንተ ብቻ ሳይሆን ለሁሉም በሚሆን አይነት መልኩ ያዘጋጀሁት ክላስ ነው። በጥሩ ሁኔታ ከሀ እስከ ፐ ያሉትን የአማርኛ ፊደላት እንዴት አድርገን በእንግሊዘኛ ፊደላት እንጽፋለን የሚለውን በዝርዝር የምንመለከት ይሆናል። የመጀመሪያውን ከመጀመሪያ በፊት ጠቅለል ያለ ነገር ስለ አማርኛ ፊደላት መናገር ያስፈልጋል። የአማርኛ ፊደላት በአጠቃላይ 33 ፊደላት አሉ። ከላይ ወደ ታች ሲታዩ ወደ ጎን ደግሞ 7 አሉ። ስለዚህ 33 ሲባዛ 7 በአጠቃላይ ወደ 231 የሚጠጉ የአማርኛ ፊደላት አሉ እና እነዚህን ፊደላት በእንግሊዘኛ ፊደላት እንዴት እንጽፋለን የዛሬ የዚህ ክላስ ትኩረት ይሆናል። ለመጀመሪያ ጊዜ ከሆነ ወደዚህ ክላስ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ክላሶችን እንድትከታተሉ ይሁን። የመጀመሪያውን እንጀምራለን። ሀ እንዴት አድርገን ነው የምንጽፈው? ኤች ኤ ሁ ኤች ዩ ሂ ኤች አር ሃ ይደገማል ኤች ኤ ሄ ኤች ኢ ህ ኤች ሆ ኤች ኦ ኦልራይት ለ ኤል ኢ ሉ ሊ ላ ሌ ል ሎ ሃ ሀሌታ ውሃና ሐመር ውሃ ተመሳሳይ ናቸው። ስለዚህ ተመሳሳይ የሆነ መንገድን ይከተላሉ ማለት ነው። ሁ ሂ ሃ ሄ ህ ሆ ኦልራይት መ ኤም ኢ ሙ ሚ ኤም አይ ማ ኦኬ ሜ ም ሞ ሰ ሱ ሲ ሳ ሴ ስ ሶ ረ ሩ ኦኬ ሪ ራ ር ራ ሬ ኦኬ አር ኢ ር ሮ አር ኦ ኦኬ ሰ ተመሳሳይ ነው ከላይኛው ሰ ጋር። ስለዚህ ሰ ኤስ ኢ ሱ ሲ ኦኬ ሳ ሴ ስ ሶ ሸ ሹ ሺ ሻ ሼ ሽ ኦኬ ኤስ ኤች ሾ ኦልራይት። የሚቀጥለው ቦርድ ላይ የተረፉትን የምናይ ይሆናል። ቀ ኦኬ ቀ ቁ ቂ ቃ ቄ ቅ ቆ ኦኬ በ ቡ ኦኬ ቢ ba
ቤ ብ ቦ ተ ቱ ቲ ታ ቴ ት ቶ ቸ ቹ ቺ ቻ ቼ ች ቾ ኦልራይት ሃ ተመሳሳይ ነው ከላኞቹ ሃ ጋር ሁ ሂ ሃ ሄ ህ ሆ alright then ነ ኑ ኒ ና ኔ ን ኖ alright ኘ GNE okay ኘ ኙ ኚ ኛ ኜ ኝ ኞ GNO okay then a u e a e o k k ki ka ke k ko h ሁ ሂ ሃ ሄ ህ ሆ ኦልራይት የሚቀጥለው ቦርድ ላይ እንቀጥላለን ወ ው ዊ ዋ ዌ ው ዎ ኦኬ አ ይሄ አ ከዛኛው ከላይ ካየነው አ ጋር ተመሳሳይ ነው ስለዚህ አ ኡ ኦኬ ኢ አ ኤ እ ኦ ዘ ዙ ዚ ዛ ዜ ዝ ዞ alright then ዠ okay ዠ ZHE ዠ ዡ ዢ ዣ ዤ okay ዥ ዦ okay የ ዩ ይ ያ ዬ ይ ዮ okay ደ ዱ ዲ ዳ ዴ ድ ዶ okay ጀ
ጁ ጂ ጃ ጄ ጅ ጆ ገ ጉ ጊ ጋ ጌ ግ ጎ ኦኬ ጠ ጠ ቲኢ ጡ ጢ ጣ ጤ ጥ ጦ ኦኬ ዴን ጨ ኦኬ ሲኤችኢ ጨ ጩ ጪ ጫ ጬ ሲኤችኢ ኦኬ ጬ ጭ ጭ ጮ ኦልራይት የሚቀጥለው ላይ የተረፉትን እንቀጥላለን። ጰ ጱ ጲ ጳ ጴ ጵ ጶ ኦኬ ዴን ጸ ጹ ጺ ጻ ጼ ጽ ጾ ከላኛው ጸጋ ተመሳሳይ ነው። ስለዚህ የላኛውን መድገም ነው። ጸ ጹ ኦኬ ጺ ጻ ጼ ጽ ዴን ጾ Alright then ፈ ፉ ፊ ፋ ፌ ፍ ፎ Then the last one is P. Okay, P, P, Pu, P, Pa, Pe, P, Po. Alright, እንግዲህ ይህንን ይመስላል የአማርኛ ፊደላትን በእንግሊዘኛ አልፋቤት በትክክል መጻፍ ይህንን ይመስላል። ምናልባት ከደጋገማችሁትና እስክሪብቶና ወረቀት አዘጋጅታችሁ ለምሳሌ እስክሪብቶና ወረቀት አዘጋጅታችሁ ለብቻችሁ ስታጠኑ ሀ ሁ ሂ ሃ ሄ ህ ሆ ይህንን ወስዳችሁ ከዛ እናንተ ከስር ከላይ ያለውን ከጻፋችሁ በኋላ ሃ ሁ ሂ ኦኬ ሃ ሄ ህ ሆ እያላችሁ ሁሉንም ከሃ እስከ ፐ ድረስ ያለውን ኦኬ ፐ ፑ ፒ ፓ ፔ ፕ ፖ እዚህ ድረስ ያለውን በማጥናት ግንዛቤያችሁን ማሳደግ ትችላላችሁ። ድንገት እንግሊዘኛ ቋንቋ የማንበብ ችግር ያለባችሁ ልጆች ይህንን ከሀ እስከ ፐ ያለውን በደንብ ብታጠኑትና እየጻፋችሁ አእምሯችሁ ውስጥ ማስቀመጥ ብትጀምሩ እንግሊዘኛ ቋንቋ ለማንበብ ቶሎ ፈጣን የምትሆኑ ይሆናል። እንግሊዘኛ ቋንቋ ለማንበብ ይጠቅማል። እንግሊዘኛ ቋንቋን በደንብ በአግባቡ አነባበቡንም ለማወቅ ስለሚጠቅም ይህንን ብትለማመዱት በጎ ነው የሚል አስተያየት አለኝ። ጥያቄና አስተያየት ካላችሁ ኮሜንቱ ላይ አስቀምጡልኝ። ይህንን ቪዲዮ ከተመለከታችሁ ለሌሎች እንዲደርስ ኦኬ በፌስቡክ ሊሆን ይችላል፣ በሜሴንጀር በዋትስአፕ ሼር አድርጉት። ከስር ደግሞ ላይክ ብታደርጉት ለሌሎች የሚሰራጭበትን መንገድ ይፈጥራል። ከዛ በተረፈ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ የተለያዩ ትምህርቶችን መከታተል
ትችላላችሁ። እኔ በሚቀጥለው ክላስ እስከማገኛችሁ የእግዚአብሔር ሰላም ከናንተ ጋር ይሁን። ሐሳባችሁን ከስር ኮሜንቱ ላይ አስተያየትም ጥያቄም ካላችሁ አስቀምጡልኝ። በሌላ ጊዜ እስከምንገናኝ የእግዚአብሔር ሰላም ይብዛላችሁ። መልካም ጊዜ። ቻው።